በተለያየ ነገሮች ጉልበት ያድክመውት ነበር ትንሽ ለትል ቤት ቀንሰውብኝ ነበር እኔም ፈልገው እኔ እንዳሸነፍኩ ሌላ ሰው እንዲያሸንፍ ነው እኔ እንደተቀየርኩ ወንድሜ እህቴ እንዲቀየር ነው እኔ እንደተቀየርኩ ኢትዮጵያና አፍሪካ እንድትቀየር ነው ከዚህ ያለ ድህነት እንድንወጣ ከዚህ ያለ ጥላቻ እንድንወጣ አንድ ብር አንድ ራል እኩል ለማድረግ አልደራደርም Three. Happy anniversary! Zari, your dreams are not a anniversary. So, let's see, Keku is a meter. Yes. Thank you. የሷ ቤት ነው ሁሌም ነግራችሁ በእግሬ ከቦሌ ድልድይ ተነስቼ እንቁላል ፋብሪካ በእግሬ ሄድኩ የሷ ታሪክ ነውና በጣም ኬር ነው ያደረገችው በጣም ነው ደስ ያላት ትልቅ ህልሜስ ነግራት ግን እሷም አልገባትም ነበር 1 ሚሊዮን ምናምን ብለህ አታወራ ብላይ መከረችኝም ሷናት የታየኝ ህልም ነበረ ህልሜ ማሳካት እዳይን መክፈል ህይወቴን መቀየር እና ቆንጆ እንደሚሆን አቅ ነበረ ግን እንደናንተ የሚገርም ሰዎች እንደምትመጡ የታየኝ ቢታይኝ አይታየኝም ነበር ትናንት ኦሬዲ በቃ ሰርፕራይዝ መደረግ ያለብኝ ሁሉ ሰርፕራይዝ አድርጌ ጨርሻለሁና ምን ልበል ምንም ቃላት የለኝም ቴንክ ዩ ሶ ማች በጣም የዳዊት ማንነት ዝም ብሎ ይመጣ አይደለም እስቲ ባካችሁ እናቱ ጀግና የሆነች እናት አለችሁ እንደመስጉኑልኝ በእናታችሁ እና መጣ ብታዩ ነው እኔ የተመኘሁትን ባይ ሁሉ መጥቷል እነዚህ በቃ ጀግኖች የሆኑ ቤተሰብ አግኝቷል ዳዊት እኔ የዛ ኪሳራው 5 ሚሊዮን ሲከስር መጀመሪያ ተናድጄ ነበር አሁን ደስ ብሎኛል እንኳን ከሰረ ምክንያቱ የዛ ባይከስር ምናልባት ባለ ኮኮብ ባለ ሆቴል ሊሆን ይችላል እነዚህ ግን አያገኛቸውም ነበር እና ቻሌንጅ ጥሩ ነው በቃ አስፈነጠረው በጣም ደስ ብሎኛል እኔ ማክሰኞና ሐሙስ ነበር እሱም ተለምኜ ነበር መጣ ኑ ይለን ነበር አንድ ቤተሰብ ይመጣ ይለ መጣሁኝና በቃ ከዛ በኋላ መቅረት አልቻልኩም ሌላ ደግሞ በሬዶ በዛ ሲናገር የልጅ አብዱአል ነው ያለው የልጅ መከሪ ሁሉ ተብያለሁ አንድ የታችን ባላልና ጭራሽ ደግሞ አክሳክቻለሁ ብሎ ደግሞ መጣ በቲቪ ከዛ የታችን ባል ምን አለኝ ስም ይሄ ልጅ 1 ሚሊዮን 6 ቁጥር 6 ዩሮ እንዳለ ያቀም ከታመመ ወይ ጸበል ወይ ሐኪም ቢሱ ሰጅ ብሎኛል ከዛ ደወልኩና ዳዊት ሰው ኖሮት የለኝም ይያለ በሚኖርበት ጊዜ አንተ ጭራሽ ሳይኖር አለኝ ይያል ለናታ አትገብ ልትኖራት ፈልግም አንዱ ማጅራት ቢለስ ቢዩአለ ነኝ ግን እዚህ መጥቼ ከበር ድረስ ያለው ፍቅር ከበር ድረስ ያለው ፈገግታ እንደገና እዚህ መጥቶ ያለው ነገር በቃ ከዛ በኋላ መቅረት አልቻልኩም ሁሌ ነው መጣው እና በቃ እነቱም ሁሉ ህልም ማሰብቷል ግን ይሄ የመጀመሪያ ህልም ነው እኔ ስቴፕ 1 ብዬ ነው ማሰበው ሌላ ቦታ እንደሚደርስ እኔ እርግጠኛ ነኝ ከአንደኛ ባች እስከ 33ኛ ባች ድረስ በተወካይ የአበባ ጉንጉን እናደርጋለን አመርቲ የስ ድሪምስ 10 አመት ሞላው በ10 አመት ጉዞ ውስጥ ብዙ ነገሮች ነበሩ ብዙ ድካሞችን አሳልፈሃል ግን ብቻህን አይደለም አንተ ስደክም ሸክምህንም ተካፍላቸው ሰዎች ነበሩ
ስለዚህ እነሱን ወክለው ደሞ ባካቹ አብርሃም ፋንቱ ሚኪና ሮቤል ወደ መድረክ Yes, yes, yes. Wow. Yes, Chef Jonas. በጣም እናመሰግናለን. ድርባለው እንኳን ተወለድክልን 10ኛ ዓመት አኒቨርሰራችን ባሉ ድርባለው ያከበርን ያለ ነው ዛሬ. እሺ, አሁን ደግሞ የስጦታ ፕሮግራማችን ነው. ሞራል ሞራል ሞራል. Yes, በጣም ምንወደው እናከብረው ትልቅ ስጦታ ነው ምን ሰጠው. Yes. እናስከፍቶ አረለ? ይከፈት አይደለ? እንዲከፈት ግን የምትፈልጉ አልመሰለኝም። ይከፈት! አንደስቲ! አረ ሞራል! ይከፈት! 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 ኦ ማይ ጋድ! ይከፈት! Yes! Yes! ሞራል! የዴቭ በጣም የሚወዳት በጣም የሚያከብራት ብዙ ጊዜ የሚነግረን ውድ እናቱ ሩዳች ሲያንዴ ለዳዊት ድሪምስ ውድ እናት ይሄን የመሰለ ጀግና አባት ለሰጠችን ለናቱ yes yes ከዚህ በላይ ነው የሚገባት yes ያሁኑ የምስጋና አንዴ አንዴ ዴቭን ወልዳ አቅፋ አዝላ አጥብታ ዚላ ደረሰችልን እናት በደረጃ 5 በደረጃ 5 yes እናቴ ባትኖር ኖሮ ራሴም ላጠፋችል ነበር ከ3000 ብር መነሳት ከባድ ነበር አክስቴ 500 ብር ልታበድረኝ ለመጠየቅ በጣም ነው የተጨነቅኩ 500 ብር ለመጠየቅ ሷም ተጨንቃ ነው የሰጠች እና ከዛ ተነስቼ 500 ሺህ የሚሰራ ካምፓኒ ሰርቼ መንገድ ሲቆፈር ወደ ጉድጓድ ሲገባ ሁሉ ነገር ከ3000 እዚህ ለመድረስ ስንት መከራ አይቼ ከ5 ሚሊዮን ብር እዳ እንዴት ነሳለሁ? ቀጥታ ራሴን አላጠፋል ፈልኩም ግን በማይታወቅ ራሱን አጠፋ ከተባለ እሷ እንዴት ይስማታል ነው ጭንቀቱ። ግን በጣም ለያስተኛ ከሞትኩ በኋላ እሷ ምን ትሆናለች ነው? ከሞትኩ በኋላ እሷ ምን ትሆናለች? ወንድሞቼ እህቶቼ በእኔ እምነት ያላችሁ እሷ ናት የመለሰችኝ። እነዛ ሰዓቶች ተመልሼ ሳስታውሳቸው በጣም ይከብዱኛል። በጣም ነው ወዳት ትናንት 12 ሰዓት ነው የተወለድኩት ትናንትና እና በ12 ሰዓት ሻርፕ ሲሆን ከሷ ጋር ያወራን ነበር እና በጣም ኢሞሽናል ነበረች የነገረችኝ ነበር ሙሉ ቀን ስራ ነው አለች ቤት ስትገባ ሁሉ ቤታችን እሷ እንዳለች ሁሉ ቤተሰብ እንደተሰበሰበ ነው ቤተሰብ ተሰብስቦ ነበር ትልቅ ቤተሰብ ኦ ትንሽ ያመመኝ ነው ሆስፒታል ሄዳለች ሆስፒታሉ 12 ሩብ ጉዳይ ደረሰች 12 ሰዓት ዳዊት ድሪምስ መጣ ማለት ነው እና ቦታው ሰዓቱ የነገረችኝ ነበር she was emotional i was emotional ሚገርም ነበር ለሷ አላሳፍራትም ብዬ ነው እሷን አላሳፍራትም ብዬ ነው በእዳው ያልተቀበርኩ ዛሬ ከመጣም በላይ በስተብኛል ያደረጋችሁት አይገባኝም ግን ዛሬ አንድ ቃል እገባለሁ ሰሞኑ ታቀላችሁ በተለያየ ነገሮች ጉልበቴ አድክሞት ነበር ትንሽ ለትል ቤት ቀንሰውብኝ ነበር እንዴ እኔም ፈልገው እኔ እንዳሸነፍኩ ሌላ ሰው እንዲያሸንፍ ነው እኔ እንደተቀየርኩ ወንድሜ እህቴ እንዲቀየር ነው እኔ እንደተቀየርኩ ኢትዮጵያና አፍሪካ እንድትቀየር ነው ምፈልገውና ምንም ማያቁኝ ሰዎች ስለኔ ያቁም አያቁኝም በአግንቶኛ ያቁም ስለተዳሪ ያቃሉ ስንት ጊዜ ያግብቼ እንደፈታሁ ያቃሉ እንደሱ ያደርጉ ትንሽ ልቤ ጨረፍ አድርጎት ነበር እነዚህ ሰዎች ትናንት መጡና ጠገኑኝ አሁን ዛሬ መጥቼ እዚህ ላስተምሮ ያሰብኩ የነበረ ማለት ነው
በመንገዳችሁ ምን ይወራ ምን መጀመሪያ ቼክ ማድረግ ያለብን ራሳችን ነው አላማችን ነው ልባችን ነው አይደለ ለማንም ሰው መሸወድ ይችላል ራሴን ግን አልሸውድም እና ሁላችን ራሳችን ቼክ አድርገን እንድንነሳና ምንም ቢፈጠር ምንም እንዳንመለስ ነው ከዚህ በኋላ ኢንተርኔቴን ዘጋለሁ ማጠናው ምንም ሰው ምን ይበል ምን ምንም አይመስለኝም ከዚህ በኋላ በዚህ ቀን ያደረጋችሁት ነገር ከመታሰቡት በላይ ነው እና ከዚህ በኋላ ምንም ከዚህ ደቂቃ በኋላ ምንም አልመለስም እዚህ ያለ ሰው አይደለም ኢትዮጵያ ያለ ሁሉ ሰው የህይወትና ስኬት መስጠራት በማጥናት ወደ ራሱ በመመለስ በራሱ መንገድ በራሱ ሃይማኖት በራሱ እምነት በራሱ አመለካከት ህልሙን እንዲያሳካ ከዚህ ያለ ድህነት እንድንወጣ ከዚህ ያለ ጥላቻ እንድንወጣ አንድ ብር አንድ ራል እኩል ለማድረግ አልደራደርም በቀላት አይደለም ማለት ያለው ከዚህ በኋላ ማለት ነው እዚህ ያለ ሰው አይደለም እኔ አይደለም እኔ አበባው ተቀንሷል እኔ ጋር ብቻ አይደለም ሁላችሁም ጋር ነው ያለ አበባችሁ ከዚህ በኋላ ቀልድ የለም እኔ ከቀለድኩ እንዳትለቁኝ እኔ ካጠፋሁ እንዳትለቁኝ እኔ እንደተሳሳትኩ እንዳትለቁኝ መበላሸት አልፈልግም መስነፍ አልፈልግም መዝናናት አልፈልግም ከዚህ በኋላ ስንት አመት ልንኖር 30 40 50 አመት ከኖርን ነው በጣም ከተገኘ ከዛ በላይ አንኖርም በነዚህ አመት ግን በ21ኛው ክፍለ ዘመን ታሪክ እንሰራለን ያለፉ አመታት ቀላል አልነበሩም በምንም ታምር ቀላል አልነበሩ ያለፉ አመቶች ከባድ ነበሩ ግን እኔ ይሄ አልተበቀም እንደዚህ ይሆናል ብዬ አልተበቀም ይሄ እንደዚህ ከሆነ ማለት ነው በሚቀጥለው አመት በሚቀጥሉ ያሉ 10 አመቶች ከዚ የገባንበት ጦርነት ከዚ የገባንበት ወሬ ከዚ የገባንበት ዘረኝነት ብሔርተኝነት ማጣቀው ሐሜት ወጥተን ሁሉ ሰው ትልቅ ህልም እንዲያልም ህልሙን እንዲያሳካ ህይወቱን እንዲቀይር ቤተሰቡን እንዲቀይር እኔ 100% ተነስቻለሁ በአፍንጫዬ ትንፋሽ ካለ ድረስ አንድ ቀን አላርፍ ከድሮም ጀምሮ ለኔ ገንዘብ ኢሹ የሆነ አያቅም ለገንዘብ በየሰርቻ አላቅም ይሄ ስራ በጣም ነው የምወደው ግን ትችት ሲበዛ ተጠራጥሬ ነበር ትንሽ እንዴ አጠፋሁ እንዴ በየተጠራጥሬ ነበር አሁን ግን ለመጠራጠር ጊዜ የለኝም ሁለተኛ ጊዜ ለማሰብ ጊዜ የለኝም ሰው ቢወድ ባይወድ ያለኝ ሁሉ 100 እኔ ሌላ ሰው ምን ያስባል ሌላ ሰው ምን ያደርጋል እኔ አላቀም እኔ ራሴ ላይ ቼክ አድርጋለሁ ራሴ ላይ መስተካከል ያለበት ነገር አስተካክላለሁ ማንኛም ሰው መጥቶ ቢያርመኝ ያቃሉ የኔ ቤተሰብ እኔን ማረም በጣም ቀላል ነው ዳዊት ይሄ አጥፍታል አረም ብሎ ወደ እኔ መምጣት በጣም ቀላል ነው ለመታረም ዝግጁ ነኝ ስለዚህ መጀመሪያ ራሴ ላይ ሰራለሁ ከዛ በኋላ ግን ማለት ነው ለነቃም ላልነቃም ህልሙን እንዲያሳካ ህይወቱን እንዲቀይር ምንም ከዚህ በኋላ ምንም እረፍት የለም ስለዚህ እንሄዳለን እንዳደነግጡ አሁን ቡም ነው የምንሄደው ከዚህ በኋላ የምንሄደው ቡም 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 በሐቀኝነት ለልባችን እውነት በሆነ ፈጣሪያችን በሚያከብር የማንም ሰው ሃይማኖት ሳነካ የማንም ሰው እምነት ሳነካ የማንም ሰው ብሔር ሳነካ ሰው እንደ ሰው እንዲያድ ህልሙን ያሳካ ህይወት መመለስ የሚባል ነገር የለም ከዚህ በኋላ እኔ አልመለስም ዳዊት ለምን አበዛ ካላችሁ ራሳችሁ ናችሁ ለከሳች አረ ሞራል እዚህ መጣ የስ ወስ